ጌታ ሆይ ተመስገን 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 ስማህ ጌታ ምን እንዳደረገል መቼ ምን እንደሆነልክ ኦኬ እሺ ሻሎም ቅዱሳን ሻሎም ቅዱሳን አጨብጭባችሁ ለጌ በጣም ሻሎም ይሁን አሜን ሻሎም ቤታችሁ ይግባ ምን ነው በደንብ አሜን በተሉ እሺ በመጀመሪያ አባቴንና አምላኬን እግዚአብሔርን እንደገና ሰከንድ ቻንስ ሰጥቶ ያቆመኝን በጣም አመሰግናለሁ አመስግኑልኝ አጨብጭባችሁ ለጌታ ክብር ስጡስት እሺ አምስት ነገር ይሆነልኝ እነግራችኋለሁ ስንት አምስት ነገር ነው ይሆነልኝ የተጸለየ ደግሞ ላስት ዊክ ላይ ነው አጨብጭበ ላስት ኢየሱስ እንት ነገር ነው ያለው 100 ይሁን ያንተ አሜን ላለ ግን ይሁንለት በኢየሱስም እግዚአብሔር ዘዳግም ድግግሞሽ ያለው እሱ አምስት ነገር ነው ኔክስት ብሎ ገና ሳያወራ ግን እንደሆነለት ሊያወራ እንደቆመ ቀጣይ አንተ ከዚያ በላይ መታወራበት ነገር እግዚአብሔር ጓዳ ይስራ ተወደም አሜን በለን በጌታ እሺ ነው የሆነው በመጀመሪያ ፕሮፌትን ማቃት በሚዲያ ነው እና ያው ብዙ በርግጥ የእግዚአብሔርን ሰዎች እኔ ብዙ እንትን አላለም ግን አብሬም ወላቸው ሰዎች ብዙ ያሳዩአቸዋል እኔ ብዙም ግዴለኝም እና በጣም ነው መሳቀቀው የነበረው ስፔሻል በጣም ነው መሳቀቀ የነበረው ማለት ነው ለምን የሚያሸማቀቋቸው ሰዎች አሉ አጠገባችሁ እናንተ እንደዚህ ምናምን የሚሉ እኔም በዛው ያው እነሱ ለማመሳሰል ምላቸው ነገሮች ነበሩኝ እነሱን አገዘ ያ ማለት ያው መሳቀቅ አው ምንድነው ያው አንዳንድ ነገሮች ቀጥታም ስለሚተላለፉ ይመስለኛል ትንሽ እንትን ያደርጋሉ ለምሳሌ ሐረር ቢራ የሚለው ኦር ደሞ ደገመውዚ ቲክቶክን ያወራኩ አጨብጭበ ለጌታ ክብር ስጥ እና ብዙ እና አንድ ጊዜ ባይዘይ ሳምንት ላይ ተጸለየልኝ ነግሬያታለሁ ራይድ ሰራ ነበርና መኪና ተከራይቼ ደውላው ሲጠሩኝ ከኋላ ስትገባ አውቂያታለሁ ግን ሪጀክት ነው ያረኳት አድርሽ ብዙ ጊዜ አገልግሎት ያጋጥሙኝ ነበርና ብዙ ሳንቲም አልቀበላቸውም የሷን ግን ተቀብያታለሁ ያ እንዴ የሳክ ዘመን ይለቅ ድንገት የሚያስቀ እግዚአብሔር ታምራት ጓዳ ይግባ ከከት ድንገት ሳቅ ያምለጥ አሜን ድንገት ታክሲ ውስጥራ ከሰው ጋር የሆነ ቢሮ ላይ ከከት ብለ ሳቅ ብለ ጣላተን በሽቀበ ታረገበት የሆነ ታምራት ጓዳ ይግባ እግዚአብሔር እንደሆነ ታይዘን ታምራት ይከተለክ ለሌሎች ይራራ ለኔ ጨክኑ ፍሬን ወሰደብ አናስመልሰው እሺ አሜን ከዛ ወረደ አለፈ ሁሉም ነገር በቀርብ በጣም ትልቅ አደጋ ገጥሞኝ ነበር ከሶስት ወር በፊት ማለት ነው ያው የምገለገልባት ቸርችን በጉጉት እየጠበቀችው ስለሆነ እዛ ላይ ተሰምታላችሁ ያስባለሁ በጣም ከባድ ማለት ነው እና እዚህ ቸሪንግ ሮድ ዋጋ ወክ ያረኩኝ እቺ መቀመጫዎች ወንበሮች ምናምን አሉና አንድ ሰው ይቁጭ ብለዋል እና ቁጭ አልኩ አጠገባቸው ማውራት ጀመርና አሳቸውም ክርስቲያን ናቸው ምናልባት እዚህ ሊኖሩ ይችላሉ ላይኖሩ ይችላሉ አይ ዶንት ኖ እና እንተን ይሄ በዘር የሚተላለፍ የደም ግፊት ነበረባቸው ሰውየውና ሁሉ ጊዜ እየተመላለስኩ ነው ምናምን አሉኝና ማውራት ጀመርን እኔ ደግሞ በጣም በትልቅ ጥያቄ ውስጥ ነበር የነበርኩት ሚስ ምንድነው ያው ብዙዎቻችሁ እንደምታውቁት ያው ካንዶ አገጠር ክልል ውስጥ ነው የመጣሁት በልጅነቴ ነው በርግጥ የመጣሁት የናቴ አባት ጠንቋይ ነበርና ሊትራሊ ማቀው ነገር አለ ኦልሞስት ቱ ማች የርስ ነው ስራ የሰራሁት እዚህም አንድ ማቃችሁ የተወሰኑ ሰዎች አሉ ውጭ ሀገር ድረስ ሁሉ እየሰርቻለሁ ኦልሞስት ከ18 አመት በላይ ነው በስራ ያሳለፍኩትና አንድም ነገር ጀላ የለም ምንም አይነት ነገር እሞከራለሁ ቢዝነስ እሞከራለሁ 2 አመት ያልፈም ፌል ያደርጋል ሪሌሽን ጀምራለሁ 5 ወር አይቆይም ፌል ያደርጋል ሺስ ቱ ማች እና መጨረሻ ላይ
راسين مدين نوهي ناكر مالت جمعرو انا بزوكو عدنيو اتشي almost too much ما مسارو too much سلاچو رايدنكو عبا مسارا بسات لاني تاسران ساعت وات اتشي اسكالاليتو زد اي ساعتنو يم مسارو رفت يلا مالتنو انا بزوكو لامدين نوهي كنا مات كايرو ويت لمنات كزام والله ميلو يقعدنيو اتشالو بات ام بزو سو لمن almost سرالو حالاچسم اتتا مالكمم يلهو مزال almost لاينا انا كلي طياقي على بهوتي وسط معناتنا انا بقرب عند عند نغروش مكلت جمرو انا هنموچ ما يتجمركم منامننا سويو دمو فكرو بي نبره بلشنت almost سم يعمل كون املاك حالكتلم نبرنا እናቴ ደግሞ ለዛ ነገር አይደለም በመንፈስ በስጋ ራሱ አምጭና ለረድ ቢላት ማረክ ትችላለች almost በቃ she's too much ማለት ነው እና በጣም ከባድ ነበር የነገር መጨረሻ ላይ እዚህ ሼር ላይ በዚህ አመት ነገሩ ሊትራል ወጣ ማለት ነው almost ታወቀ እኔም ብዙ ነገር ውስጥ ገባው ማለት ነው እንዴት ይነጋል ሆን ይችላል almost በጥብጥ ተፈጠረ family ውስጥ ማለት ነው ስራ ከሰራው ራሱ አንድ አመት ከመናምን ያልፈኛል ብዙ ነገር ይጀምራል ፌል ያደርጋል almost ነገሮቹ በጣም ኦቨር ይሆኑ መጡ ማለት ነው ከዛ ብቻ too much ስላችሁ ብዙ ማናገራቸው ነገሮች ይሰራሉ ነውና አለፉ እነዛ ነገሮች ስራ መጀመር ነው almost ከዛ ከደረሰብኝም ነገር አገገምኩ ስራ መጀመር አለብኝ ለጊዜው ማድረግ የምችለው የነበረኝን ስራ almost business ነበረኝ ስለሱ መጣለው ያው ግዴታ ራይድ ነው መስራት ያለብኝ መኪና ተከራይቼ የሚል ሐሳብ አሰብኩኝ ግን በቃ የሚፈልግ ጠፋ ማለት ነው እና አንድ ማቃት ልጅ ነበረች ማለት የትናንት ሳምንት ሐሙስ ማለት ነው ከዛ እንት አናገርኳት በቃ መኪና ስጭኝና እኔ በቀን ሰጥሻለሁኝ almost አሁን እኔ ቤት ቁጭ ነኝ አልኩት ቤት ኪራይ አለ ምን አለ ረጅም ጊዜ ነው እናም ነገር ስላት እሶኬ ባለቤት ይላናገረውና እነግርሃለሁ ካልሆነ ደግሞ በሹፍርና ቢሆን ቻይናዎች ጋራ ነው ባለቤት የሚሰራው ከሱ ጋር አገናኛለሁ አለችኝ ከዛ ጧት ላይ ደወለችልኝ ማለት ነው ሐሙስ ጧት አይ ተገይቷል ከቻይናዎች ጋር እኛ መኪና ይዘ በደመወዝ ነው በጣም ትንሽ ብር ማለት ከመሰራው አንፃር ማለት ነው almost እኔ ቢዝነስ ውስጥም ስለነበርኩኝ በጣም ትንሽ ብር 7000 ብር ማለት አካባቢ ስለኔ ምንም ማማራይ ስለሌለኝ ይሻልኳት እና የዛኑ ቀን የምጀምር ነው የመሰለኝ ዛሬ ሳምንት ማለት ነው እና የዛሬ ሳምንት ደግሞ የደረሰብኝ አደጋ እዚህ እጄ ላይ በጣም ትልቅ ኢንፌክትድ ነበርና ቀጠሮ ነበር almost ለ6 ሳምንት እየተመላለስኩ ነበርና ነገሩ ሊሆን አልቻለም በሰርጀሪ ሊወጣ አልቻለም ማለት ነው ከዛ ቻይና መጣ ምናምን ማውራት ጀመረ ከዛ ካንድ ወር በኋላ ላይ ማለት እኔ ጨረሻ ነው በቃ ሪግሬት ያረኩት እኔ ማለት ምንድን ነው ምናምን ነገር ብዬ ወጣው ነው እዚህ አካባቢ ነበርኩ በዚህ ሲመጣ እዚህ እየተጸለየ ነው አየዋቸውና ፎቶዋቸው እስኪ ለማንኛውም ልግባ ምናምን ብዬ መጥቼ እዛሽ ጋር ቁጭ አልኩ ማለት ከዛ እግዚአብሔር ሲት ያገለገለች ነበርና ላንዷ እየጸለየለት ነበር ናዮ ስለሚገባኝ ነገሮች የሆነ ነገር ያለች መሳቅ ጀመርኩኝና አንተ ኮፍያ ያረከው ምናምን አለችኝ ማለት ነው ከዛ ሲጋራ ማያጨስ ታቃለ አምስት ላይ እኔ ያው አቃለሁ ብዙ almost በዛ እንትን ውስጥ ስለነበር ቢዝነስ አለም ውስጥ ስትገቡ ብዙ ነገር ይገጥማችኋል ከዛ ያው በእናቴ በኩል ያለው ነገር ብዙ አይ ቲንክ ብዙ ነገር ነው ያየችው ግን እናት ስለሆነች ወይ እንዳልገጫት ምናምን ነገር ብላ ይሆናል ብቻ በልጅነት የነበረውን ክብር እግዚአብሔር መለሰልኝ የሚል የ25 አመት ጥያቄ ተመለሰ ማለት አጨብጭባችሁ ለጌታ ክብር ስጡስት መልስ ያጣችሁበት ጉዳይ ዛሬ ማታ መልስ ይዞ ይምጣ የ25 አመት ታሪክ መልስ ምን አለ መጣ ይምጣላችሁ አሜን ነው እሺ ከዛ ቢዝነስ ነበርኝ ስለ ቢዝነሱም አወራ እግዚአብሔር እንዴት ሆኖ ከጭ እንደወጣ ራሱ አላቅም ቢዝነሱ almost ረጅም ጊዜ ነው ዋጋ ይከፈልኩበት መጨረሻ ላይ የሆነ ቀላል በሚመስል መንገድ ሼር አስገባዋቸው ሁለት ልጆች ማለት ነው ሊያዩት ይችላሉ አይ ቲንክ እና አንዱ ለኔ ሳይነግረኝ ሽጦት ሄደ ማለት ነው ቢዝነሱን ለሌላ ሰው ስመጣ እኔ ራሴን ያስጠበቅኩት ያንተ ተሽጧል አለኝ ማለት ነው
እና ብዙ ነገር ውስጥ ገባ ብዙ ሰላች በጣም ብዙ እና ከውጭ በጣም ተበሳጭቼ ምናምን ሄጄ የሆነ ነገር ለማድረግ ወይ just በስጋም ለመገለጡላ እሄድና ለከዛ ቦታ ስደርስ ኢዝ ኖርማል ይሆናል ማለት ነው ምንም እንዳልተፈጠረ ምንም አይነት ኖርማል ሰላች ኖርማል ነው በቃ ነው ነው ከዛው ኦርስት አራት አመት ምናምን ነገር ይሆነዋል እና ብዙ ሰው ይደነቃል እዛ ውስጥ ያሉት ካስተመሮች ይከርማቸዋል ማለት እንዴት አንደኛ እኔ ተከራይቼ መኪና ራይድ መኪና ተከራይቼ ትርፍ ባገኝ 500 600 ብር ነው ባገኝ እዛ ግን በትንሹ ብዙ ነው ማገኘው በትንሹ ስላችሁ ያው መናገር ስላልፈልኩ ነውና ብዙ ሰዎች ምንድነው ፈሪ ነው ምንድነው ይሁን ምን እንደሆነ አላቅ እና ለካ ነገሩ ሌላ ነበር እና እንደውም ይሄ ነገር ከተገለጠ በኋላ ወጣውና እንትን አልኩኝ በጣም ተበሳጨውና almost በኔ ይሁን የሚፈታተናችሁ ነገር አለና የወንድ ፍተና ፈተነኝ ውስጤ ማለት ነው እጄ ሆነ ነገር ማረግ እንዳለብኝ አይነት ነገር ከዛ በአራተኛው ነው በአምስተኛው ቀን ሄርኩ እና በቃ መቋቋም አልቻልኩም ራሴ ተመልሽ እዬ ሄርኩኝ ማለት ነው ከዛ ሮብ መጣው ሮብ ስመጣ ማበሉ ጸጥ ይላል የሚል ቃል ነበር ከዛ ሄርኩኝ ተናንት ነው ምናምን ነገር በቃ ውስጤ ነፃ ሆነ ማለት ነው ሁሉንም ያቀፈው ሰላም አልኳቸው ይቅርታ አረኩላችሁ ማለት ነው አይሻል ይሻላል አጨብጨባችሁ ለጌታ ክብር ስለነበረ ነው ግን በቃ ውስጤ ነፃ ሆነ ለምን እንደሆነ አላቅም ብዙ ነገር ነው ማረግ የነበረው ውስጤ የነበረው ግን በቃ ትናንትና አይ ዶንት ኖ እኔም ለካ በመረት ይቅርታ ብዬ ነው ብዬ ሁሉንም ነገር ይቅርታ አጨብጭባችሁ ለጌ ይሄ ጥልቅ ፈውስ ነው ሶስተኛው ምንድነው ይሆነልኝ እዚጋ ባይ ዘ በዚ ሁ አጋጣሚ ኮንግራቹሌሽን ስለ እግዚአብሔር ስለሰጠሽ መሬት እግዚአብሔር ይባረክ አጥርና አጥራለንና ገንዘብ መስጠቱ ምናምን ስትል መጣውና እዚጋ ቆምኩኝ ማለት ነው ከዛ ያው ያልኩትን አልኩ በጣም ትንሽ ሳንቲም ነች አልከፈልኩም አሁን ከፍላለሁ የራይዱን አይደለም አረ አሮብ ነበር መመስከር የፈለኩት ግን አረዲ መስጠት ስላለብኝ ነው አሁንም ይያለው ሰጣለሁ ከዛ ይሄ እጅ እንዳልኳችሁ ለስድስት ሳምንት ሰርጀሪ ለማድረግ ማደንዘሻው ወቅተው ተንብያለ ማለት ነው ከዛ ዘይት ስታደርግ እንደዚህ ጀን ሰጠዋት ከዛ እግዚአብሔር ይፈውስ ብላ ቀባችሁ ማለት ነው ባይዞ ይጆአሉ እንትኑ ነው ማሳያችኋለሁ ከዛ አውራዲ ቀባብ ቸሄርኩኝ ከዛ እና ኢንፌክትድ ምናምን አርጎ ነበር ከዛ ቅዳሜ ከሰዓት በጣም ማመመኝ ማለት ነው ከዛ በፊት እንደዚህ ሳረገው ኦልሞስት ፈሳሽ አለው ይፈስና ጸጥ ይላል ጀስት እንደዛ ነው ይሆን ኦልሞስት 3 ወር አሁን 3 ወር ከመናምን ነው ነገሩ ከተከሰተና ከዛ ማታ አካባቢ በጣም አመመኝ ማለት ነው ከዛ ወጣውና ላውጣው ደስ ይላል Jesus ይሄኛው ነው ይሄ ማለት ነው እና ይሄ እጅ ውስጥ ነበር የነበረው ማለት ነው ይሄንን ያስኩት ያው ብዙ ሰው ስለማያምን እንዳመን ነው ይሄ ደግሞ የቲቪ ማሰሪያ ነበርና ይሄ ቲቪ ስታንዳርድ ማሰሪያ ነውና በቅርብ ለቤከራይ ሽጫዋለውና አትቤን በዚህ እንደዚህ ገለጥ ገለጥ አደረኩትና እንደዚህ ሳርገው በአድነቱ ተሰማይ ማለት ነው ከዛ ገለጥ ገለጥ አርጌ ጫን ስለው ወጣ ማለት ነው ይሄ ማለት ነው አጨብጭባችሁ ለጌታ ክብር ስጡ እስቲ
من دنو سبرت نو ايت ايو عم هين تيز جانب لشي موت انا قرار اللهم كن بكا اندز بزي نو اندز قلت قلت تاركي جان نسلو ودا مالت ايه اتا ايه اتا اندي قوالي الله سوش بطام تنا برن نقرنات كفر لفي الله لسو امنتن دي هون باساي نونجي لا ماشي منم ما رجال تلم شل ما تم بينو رامل لا تشو ما لتن زابرن قوان نزاو تاك من هذا الرجل لا لا تاريك ستحل ماشي قتل سوستنا قربوا أشوارنا عرتن يوم من الدنيا هنا عند الكواشوف almost عندامت كمان من نصرة كفتاونا زمبيانو قالي قبوا ثمان إذنو أنا سراسلة مسارة يا أكسيدين توسي درس سو به وسو برساتون ياكم بايزوي ما نمسو لاني برساتون ياكم لمن سلام مسارة بتأم بزبر على لو تبرونو ميتاسبو إيه هاد أدي قوسي درس قادني وش يهبرت الجو تعواتو يهون سانتي بزودي متوال كزوج ليترالي برساتو ساتون ياكم كذا تنانت ماتا عند هبرتنا برن الناس إن مجلس وكن نار قالني عند ماكو بتأم ودو قادني يعني ما جست يا هبرتنا ماكو كن من فسوي ما الناس بتأم يعني مين مشيلي لنا أوكي هذا الرجل أنت عندما تعلم من عمل ينكر كتنا برا، بعزو هبرة العلوس قادني وشراس وتعلم ينجي، أنت زندس كنا وتعلم على القاتشون، لما بزو تشو يجاب أشوال، كسا نكر كتنا بترام ده سالو من عمل نكر، واستأكني هنا نكر ست أويارينو كذبة في ثلاثة فلقي نوبلوينو، إن الاستخويس بمرت ببنك للعقد. بانك انت بانك ترانسيتين ويس كاش دستسيلين اند ايتوبيونيتي اي منا منا من نغير قلت كذا اي جدتا نو انا مثلا اشي باكاش ستين قلت كذا ستين معناتها اجبجباچو لجيتا كبر ستوست هولت شبر نو بلوني قال قلت قلت ينتهي قال يغباوت يقرقرو يا اني هنا ينن بر انوسدم انوسدبت ببزوم بليونوش تقيرو غنباتاو لاي متو اندنيا هونو اندي اسرى بركات بروچ اندي كفتو صلي لتا امين مكنياتهم السوية والرأي يالله من فسك دوس المياه والرأي نقر سلال يما جمراو نقر ايه هلن تناوي وستاوي لود باك منا تامتاو ايمان ينتن انا بدلن متاو بچلو تاي متاو اكزيابر كار ردى بستاكار يسون تاريك نيا بلاشوت سراون نيا بلاشوت مالت لسو سراو عندنيانو يمنورو كجزار كترول اللي وناو مصر من كساكسونه يعني بلشتوا يطبقون يعني هبرت يعني ما برسب يعني لسوا على منور متشجر مديت يوني ونا جروسن دي جبا مكنياتي ونا ونصو هيدو يكر مالت بمن ما تابتو مجزابير كله كرد دابستكر يرد داو جزابيري بارك سكتر برتو بيك أي الجنس كماس كرد راس ليلام ليلام نجار لياس كتل ميتشلنو عند بارت بشار اللهم ليلاؤنم نجار اكزيابير هننم كيوتونا كلولة تال ليلاؤن ندس اماتشوت يلوهم جن قال قبتون ايدو كذا تامنون يامتاو اني باونت باكزيابير فيتنا يقومكوت السو كذي اونت فكاك اكالالة يراسون مكينة قل فيزو يزيبيتي متال بكر اندر جراوند لاي كزر يمطاون مركم اغزابير يمطاوان تاور امامي ملاي بغيتا لكفات اجون ميزرغا اجوت يسبسبو نغروچن لما بلاشت ميزرغو اجوت يسبسبو
أنا أم بزيبر لاي أنا قبل ميمبر صلي لانه سكال قبتك على إن ده كبر راسك زيبر أي توتال جنس صلي لتعلو نبي ينك على وات على تعلو كتعب مصر بيجي زاوية متى كجون قن ميكوم بتبر تكفت على تقول تشبر بتأم بزوهنا يا مكينا قل في جوني زات متى على أنا تمام بلين بجيتا يتنت أكبت الزمن تنت أكزنك زيابيري فرج الله أقدايو يالا مولاتي نكر الله أكزيابيري قوانت تبقى يا ملاكة كون دي برونا النقر مسكامين درس أسرا سمنت عمر سرالي كرم قصونا يالا اندي عينت نقر وستيطالة منفس راسو إمتا أمين بلين بجيتا أنا بتأم بوايز بنتن نومي أوراو بتأبب نومي أوراو لكن أنا أقول لك أن أجر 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 تناغرك كافشكار سرى اللبلاي الكين جيتا كزيجس الجمرو يهونة عمرات وديوتو يمتا نغروچن يزبرا رقع يقوية منفسو اللو يمتا الجبر سولاي زرقا انياج قفارقونا تكفت عبلوس جمرو اللت عبزو اللت جبنا رجع بلاد أتا ونادين قوم تعالج بجزابر فيتنا قوم كوت كتاي بزافي مسكرنا تيمات آمين يتسبب سبو يزرقان منو آمين بتقول أباتوي يسوع يشاكينيو نا يجزابر تامرات أون كتشنكلات ليوتاون أنت ناسي الدنيا، إن دايا شو توتات، نروك مت طويلك جنامي هيد بتروكنا، كفي تويالونا جروش بملو وده مكنا ونكير، يتن يوم ياسجنا كيوزنج يصبر، نجروشين ملكام للتدرج إن دهيا لندش أكين كفي توتة، آيات كرم آيات لاي مشرة يزاته. من مايك اون تولد زمن ميبلاش ارغمان كزمنو يسبر امين انغدا تامرات بهوتو لا يبزا امين بايسوس كريستوس امين 1 2 3 4 5 6 7 تفصم اجبتباچو لجيتا كبر تسطالاچو امين